ሰላም ሰላም፣ ውድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነውን፣ ሰላማችሁ ብዝት ይበል። ዛሬ ለቻናሌ አዲስ ሆናችሁ የመጣችሁ በቅንነት ገብታችሁ ሰብስክራይብ አድርጉ። እንዲሁ ቪዲዮ በሰራ ሰዓት ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን ተጫኗት። ቪዲዮ ላይክ፣ ኮሜንት፣ ሼር አድርጉ። ዛሬ ላሳያችሁ የመጣሁት በርገር አሰራር ነው። አብራችሁኝ ተመልከቱ። ውድ ተመልካቾቻችን እንደምታዩ በዚህ መልኩ ስጋውን ፈጭቼ አዘጋጅቼው ነበረ። ቤታችሁ ውስጥ ያለ ቅመማ ቅመም መጨመር ትችላላችሁ። እንደምታዩት በመጀመሪያ ሽንኩርት በደቃቁ ከትፌ አዘጋጅቼ ነበረ። ሽንኩርት እጨምራለሁ። እንደምታዩት ሁሉንም ነገር ጨማምሬያለሁ ማለት ነው። ቅመማ ቅመምም ሽንኩርቱን በደቃቁ የከተፍኩት ጨምሬያለሁ ማለት ነው። ውድ ተመልካቾቻችን በመጀመሪያ እጄን በደንብ ታጥቤያለሁ ማለት ነው። እንደምታዩት ሽንኩርቱና ቅመማ ቅመሙ ከስጋው ጋር በደንብ አድርጋችሁ ማዋሃድ አለባችሁ። ውድ ተመልካቾቻችን ይኸው በዚህ መልኩ ስጋውን በእጄ በደንብ አድርጌ ካዋህድኩኝ በኋላ ለበርገር የተዘጋጀ ሳህን አለ ማለት ነው። በዚህ መልኩ ስጋው የተወሰነ ወደ ሳህኑ እያደረግኩኝ በዚህ መልኩ እያደረግኩኝ ወደ መጥበሻ አደርጋለሁ ማለት ነው። በመጀመሪያ ስስ ፌስታል ማዘጋጀት አለባችሁ፣ በዚህ አጋጣሚ ሳህኑ ላይ እንዳይዘው ማለት ነው። ውድ ተመልካቾቻችን ይሄው እንደምታዩት በመጀመሪያ ያው እሳቱ ለኩሽ ያለው በትንሹ ማለት ነው እንዳይቃጠል እና ምንም አይነት ዘይት አላደረግኩም መጥበሻው ላይ ምክንያቱም ዘይት አያስፈልገውም ማለት ነው። ጋዙን በደንብ አድርጋችሁ መቀነስ አለባችሁ። እንደምታዩት ሁሉንም ሳህን ላይ አድርጌ ካዘጋጀሁኝ በኋላ በስሱ ማለት ነው ጋዙ በስሱ ማድረግ አለባችሁ፣ ምክንያቱም እንዳይቃጠል። እኔ በስሱ ነው ያደረኩኝ። በዚህ መልኩ ጠብሰዋለሁ ማለት ነው። እንደምታዩት ስጋው ቼክ እያደረጋችሁ ምክንያቱም ጋዙ በደንብ አድርጋችሁ መቀነስ አለባችሁ። ከውጭ መግዛት ቤት ውስጥ በእጃችሁ ሰርታችሁ እንደዚህ ብትጠቀሙ የተሻለ ነገር ነው፣ ምክንያቱም ብዙ ነገር አለ ከውጭ መግዛት ማለት ነው። እና ቤታችሁ ውስጥ ራሳችሁ በራሳችሁ በንጽህና አዘጋጅታችሁ በዚህ መልኩ መጠቀም ትችላላችሁ ማለት ነው።
ያው ቶሎ ላይበስል ይችላል፣ ምክንያቱም ጋዙ ቀንሻለሁ ማለት ነው። ያው ጋዙ እንደምታውቁት የቀነስኩበት ምክንያት ለብ ለብ አድርጎ እንትን እንዳያደርገው፣ ምክንያቱም ውስጡ በደንብ አይበስልም ጋዙ። ለዛ ነው ቀንሼ በትንሹ አድርጌ መጠብሰው ማለት ነው። በኋላ ጣዕም ይኖረዋል፣ ከስሩም ያኔ በደንብ ይደርሰዋል ማለት ነው እሳቱ። ውድ ተመልካቾቻችን ይኸው በርገርን በዚህ መልኩ ጠብሼ አብቅቻለሁ ማለት ነው። እንደምታዩት ዳቦ ላይ ማደርገው ምንድን ነው የቲማቲም ሶስ ነው የተዘጋጀ ማለት ነው፣ ወይም ከቸፕ ማለት ነው። ስጋውን ካደረግኩኝ በኋላ ስጋውን ከስር ካደረግኩኝ በኋላ ቲማቲም ማለት ነው በክቡ ከትፌ ላዩ ላይ አድርጌበታለሁ። ከላይ ማደርገው ደግሞ ቆስጣ፣ ይሄው እንደምታዩት በዚህ መልኩ ደርሶልናል ማለት ነው። ውድ ተመልካቾቻችን ይኸው እንደምታዩት ማለት ነው። በዚህ መልኩ እንደዚህ አድርጌ ካበቃሁኝ በኋላ በቲማቲም ሶስ እና በከቸብ የተዘጋጀ ነገር አለ ለበርገር ተብሎ እና ላዩ ላይ ጣዕም እንዲኖረው ላዩ ላይ አደርግበታለሁ ማለት ነው። ይኸው በዚህ መልኩ ቆስጣውን አንስተን በዚህ መልኩ ማድረግ እንችላለን። ምክንያቱም ስጋው ጣዕም እንዲኖር በርገሩ ጣዕም እንዲኖረው ማለት ነው። በዚህ መልኩ ቀባዋለሁ። ከላዩ ላይ ያው ቲማቲሙና ቆስታውን አደርጓለሁ ማለት ነው። ውድ ተመልካቾቻችን ይኸው እንደምታ በዚህ መልኩ ካዘጋጀሁት በኋላ ማይኔስ አዘጋጃለሁ። አሁን እንደምታዩት እነዚህ ዳቦዎቹ ላይ ማይኔስ ከላዩ ላይ ቀባዋለሁ ማለት ነው። ይኸው በማንኪያ በትንሹ ማንኪያ እያወጣው እንዳይበዛ በስሶ ማለት ነው ማይኔስ ነው የምቀባው። ሁሉንም እንደዚህ አድርጌ ቀብቼ ካበቃሁኝ በኋላ ውድ ተመልካቾቻችን ይሄው እንደምታዩት ዳቦ ላይ ማይነስ ቀብቼ ካበቃሁኝ በኋላ በስሱ ላዩ ላይ ከድነዋለሁ ማለት ነው። ማይነስ የቀባሁበት ዳቦ ያው በዚህ መልኩ ከላይ አድርጋለሁ። እንዲህ አድርገን ካበቃን በኋላ መጀመሪያ ማለት ነው፣ ውድ ተመልካቾቻችን በርገሩ በዚህ መልኩ ከጨረስን በኋላ እንደምታዩት ማለት ነው፣ በመጀመሪያ የሰራሁት የድንች ችፕስ ነበረ ከጎኑን አደርጋለሁ ማለት ነው። ውድ ተመልካቾቻችን ይኸው ከጎኑ ያደረኩት
የቲማቲም ሶስ ወይም ደግሞ ከቸፕ ከማይኒስ ጋር ጎኑን አደርጋለሁ ማለት ነው። ወደ ተመልካቾቻችን ይሄው በዚህ መልኩ በርገራችን ሰርተን አብቅተናል ማለት ነው። የሰራሁት በርገር ይሄ ይመስላል። ትወዱታላችሁ ብዬ ተስፋ አድርጋለሁ። በቀጣይ ቪዲዮ አብረን እንገናኛለን።